እንደምን አላችሁ ተማሪዎች? የዛሬው ሌሰናችን distribution and density of Africa's population ነው። After this lesson you are expected to demonstrate distribution and density of patterns of African population. So ከዚህ ሌሰን በኋላ የአፍሪካን ፖፑሌሽን ዲስትሪቢዩሽን እና ደንሲቲ ፓተርኑን እንዴት እንደሆነ መግለጽ ትችላላችሁ ተብሎ ይጠበቃል። So population distribution ምን ማለት ነው? ዲፋይን እናድርገው መጀመሪያ። Population distribution refers to the way people inhabit and occupy the earth's surface. ስለዚህ የሰው ልጅ መሬትን የያዘበት በመሬት ላይ ያለበት ኢንሃቢት ያደረገበት የሰፈረበት ኦኩፓይ ያደረገበት ሁኔታ አጠቃላይ population distribution እንለዋለን። So Africa's population distribution is uneven ነው። የትም ኖርማሊ population distribution የትም even ሆኖ አያውቅም። የአፍሪካ ፖፑሌሽንም እንደዚህ ነው፣ uneven ነው። ሶ uneven ማለት ወጥ የሆነ በተመሳሳይ ሁኔታ ፖፑሌሽን ኢኳሊ ዲስትሪቢዩት አልሆነም በሁሉም አካባቢ። አንዳንድ አካባቢ በጣም ደንስሊ ፖፑሌትድ ይሆናል፣ አንዳንዱ አካባቢ ደግሞ ስፓርስሊ ዲስትሪቢዩትድ ይሆናል ማለት ነው። as a result there are areas of high and low population density ማለት ነው። ስለዚህ በጣም ደንስሊ ፖፑሌትድ የሆነ በጣም ጥቅጥቅ ብሎ ሰው ያለበት አለ፣ ዜን ደግሞ በጣም የተበታተነ ህዝብ ያለበትም አለ ማለት ነው። Some parts of the continent ለምሳሌ ያህል particularly the vast Saharan desert መውሰድ ይችላል have few permanent residents. So ሳሃራ አካባቢ ላይ sparsely populated ነው or a few permanent residents ናቸው ማለት ነው ያሉት እዛ አካባቢ ላይ። The Nile Valley of Egypt, Mauritius, Rwanda and Burundi are among the most densely populated areas in the continent. እነዚህ ኤሪያዎች ላይ ደግሞ ወንዞች አካባቢ በሚገኙበት አካባቢ ደግሞ densely populated የተሻለ አየር ንብረት ባለበት አካባቢ የተሻለ population densely populated ሆኖ እናገኘዋለን። ከገጠርና ከተሞች ላይ densely populated ሆኖ እናገኛለን። So እንደየአካባቢው የተለያየ ይሆናል ማለት ነው። So the continent's average crude population density during the mid of 2019 was about 44 people per kilometer square. ስለዚህ በ2019 ላይ የአፍሪካ ፖፑሌሽን ደንሲቲው 44 ሰዎች በኪሎ ሜትር ስኩዌር ውስጥ 44 ሰዎች ናቸው ተብሎ ነው የሚታሰበው። Certain human and physical factors are responsible for such spatial variation in distribution of population in the continent. ስለዚህ spatial variation አይተናል በፖፑሌሽን፣ ለዚህ ደግሞ የተለያየ human and physical ፋክተሮች አሉ ነው። let's see ፊዚካል ፋክተሮች ምን ናቸው? ፊዚካሉ ክላይሜቱ አንዱ ነው፣ አየር ሁኔታው፣ ሪሊፉ፣ availability of water, fertility of soil, distribution of minerals እነዚህን የመሳሰሉት ፊዚካል ፋክተር ናቸው። አንዳንድ አካባቢ ላይ ፖፑሌሽን densely populated እንዲሆን ያደርጋሉ፣ አንዳንዱ አካባቢ ላይ ደግሞ sparsely populated እንዲሆን ያደርጋሉ ማለት ነው። ለምሳሌ ሞቃት አየር ክላይሜቱን ብንወስድ የተሻለ አየር ያለበት ላይ ህዝብ በጣም densely populated ሆኖ እናገኛለን። ሞቃታማና harsh የሆነ ኤሪያ ላይ ደግሞ sparsely populated ልናገኘው እንችላለን ማለት ነው። እንደዚሁ ሪሊፉም እንደዚሁ ሎላንድ እና ሃይላንድ ላይ የተለያየ ልናገኝ እንችላለን። ሌቭል የሆነ መሬትና ሜዳማ እና ተራራማ አካባቢ ላይ የተለያየ ነው የፖፑሌሽን ዲስትሪቢዩሽን ኦር ደንሲቲ ማለት ነው። ሂውማን ፋክተሮች ምንድን ናቸው? That determine the extent to which the human inhabitant a certain place include economic condition አንዱ ነው፣ political situations and other social factors እነዚህ human ፋክተሮች ናቸው ማለት ነው። so እነዚህ የፖፑሌሽን densely distributed or sparsely distributed እንዲሆን የሚያደርጉ ፋክተሮች ናቸው ማለት ነው። There exists a significant regional variation in population density. ሪጂናል ቫሪዬሽን በጣም አለ። በምስራቅና በምዕራቡ በሰሜንና በደቡብ በሴንትራሉ ልዩነት አለ ነው ሪጂናል ቫሪዬሽን። ለምሳሌ both eastern and western Africa have the continent's highest crude density of 65% per kilometer square. የአፍሪካ 44 ሰዎች ፐር ኪሎ ሜትር ነው እንበል እንጂ አንዳንድ አካባቢዎች ደግሞ ከዛ በላይ የሚሆኑበት ለምሳሌ ኢስተርን አፍሪካን እና ዌስተርን አፍሪካን ብንወስድ ከዛ በላይ ነው፣ 65 ሰዎች ናቸው በአንድ ኪሎ ሜትር ስኩዌር ውስጥ። ስለዚህ ከሌሎች አንጻር ደንስሊ ነው ማለት ነው። ሳውዘርን አፍሪካን ብንወስድ has the continent's lowest crude density በጣም ዝቅተኛው የሚባለው
የት ነው ያለ? ሳውዝ አፍሪካ ነው። 25 ሰዎች ናቸው ፐር ኪሎ ሜትር ስኩዌር ውስጥ ላይ ያሉት። The most populous countries are Nigeria, ኢትዮጵያ፣ ኢጂፕት ኤንድ ዲሞክራቲክ ሪፐብሊክ ኦፍ ኮንጎ ኤንድ ዘ ሪፐብሊክ ኦፍ ሳውዝ አፍሪካ። እነዚህ በጣም ህዝብ በጣም ያላቸው ሞስት ፖፕለስ የሚባለው ህዝብ በጣም ያለባቸው አካባቢዎች ተብለው የሚታወቁት ናይጄሪያ፣ ኢትዮጵያ፣ ኢጂፕት፣ ኮንጎ እና ሪፐብሊክ ኦፍ ሳውዝ አፍሪካ ናቸው ማለት ነው። ሶ እንግዲህ ሪጂናል ቫሪዬሽን በዚህ መልኩ ልዩነት አለ የሚለውን ነገር እንድትይዙ ነው። however being populous does not necessarily mean being densely populated። ያ ማለት እነዛ አገሮች ቅድም ያልናቸው እነ ኢትዮጵያ፣ እነ ሳውዝ አፍሪካ፣ እነ ኮንጎ እነዚህ ኢጂፕት ደንሲፊኬሽን ኃይለኛ ፖፕለስ ናቸው እንበላቸው እንጂ ፖፕለስ መሆን ግዴታ ደንስሊ ፖፕሌትድ ነው ማለት አይደለም። ደንስሊ ፖፕሌትድ የምንለው በአንድ ጠባብ ኤሪያ ላይ ብዙ ሰው ሲኖር ነው። ስለዚህ ሞስት ደንስሊ ፖፕሌትድ ካንትሪስ ኢን አፍሪካ የምንላቸው እነዚህ ናቸው። ሞሪሸስ፣ ሩዋንዳ፣ ብሩንዲ፣ ካሜሮስ፣ ሲሸልስ ናቸው። ያላቸው ህዝብ ብዛት ላላቸው የመሬት አጠቃላይ ኤሪያ ሲካፈል የሚመጣው ይሄ በጣም ከፍተኛ ህዝብ የሚመጣባቸው እነዚህ ሀገሮች ናቸው። የሀገሪቱ የመሬቷ ስፋት ይወስነዋል ማለት ነው። በጣም ሰፊ ሀገር ሆኖ ፖፕሌሽኑ ብዙ ቢሆን ሲካፈል ደንሲቲው ያን ያህል ላይሆን ይችላል። ፐር ኪሎ ሜትር ስኩዌር ስናካፍለው የሚመጣው ያን ያህል ሊሆን ይችላል። ስለዚህ ሃየር ፖፕሌሽን ማለት ግዴታ ሃይሊ ደንሲቲ ነው ማለት ላይሆን ይችላል የሚለውን ነገር እንድትይዙ ነው። ሪጂናሊ እናያቸው እስቲ። ቅድም ያወራነው በዚህ መልኩ ክሩድ ደንሲቲ ፖፕሌሽን ደንሲቲው ፐርሰንት ባይ ኪሎ ሜትር ከፍተኛ እዚህ ላይ እንደምታዩት እነዚህ ሁለቱ ዌስተርን አፍሪካ እና ኢስተርን አፍሪካ 65 ናቸው። ወይራስ ዝቅተኛ እዚህ ላይ 25 ይታየኛል። ሳውዘርን አፍሪካ እና ሴንትራል አፍሪካ ሁለቱ ዝቅተኛ 25 እና 27 ናቸው። በዚህ መልኩ ደንሲቲውን የፖፕሌሽን ደንሲቲውን መግለጽ ይቻላል ማለት ነው። ተማሪዎች የዛሬውን ሌሰናችንን በዚህ ያጠናቀናል። በቀጣይ በሌላ ሌሰን እስከምንገናኝ ደህና ቆዩኝ።